አንጎል የሌላቸው ህፃናት በምን ምክንያት ሊወለዱ ይችላል? አንጎል የሌላቸው ህፃናት በተለያዩ ምክንያቶች ሊወለዱ ይችላል። አንጎል በማህፀን ውስጥ ህፃኑ በእርግዝና ወቅት በማህፀን ውስጥ ህፃኑ የመጀመሪያ ጊዜ በሚጸነስበት ጊዜ አንጎል የሚሰራበት ቱቦ ከ16ኛው ቀን እስከ 28ኛው ቀን የሚዘጋበት ቀን ነው። ያ ማለት የመጀመሪያው አንድ ወር ማለት ነው። በዚህ ቀን ውስጥ የአንጎል ቱቦ ሳይዘጋ ቢቀር አንጎል የሌለው ህፃን ልጅ ሊወለድ ይችላል ማለት ነው። ባለማችን ከአንድ ሺ ከሚወለዱ ህፃናት ውስጥ ቢያንስ አንዱ ህፃን አንጎል የሌለው ህፃን ሊሆን ይችላል ተብሎ ይታሰባል። አንጎል የሌላቸው ህፃናት በምን ምክንያት ሊወለዱ ይችላል? ምክንያቶቹስ ምንድን ናቸው? ምክንያቶች የተለያዩ ሊሆኑ ይችላል። አንጎል የሌላቸው ህፃናት ሊወለዱበት የሚችሉበት አንደኛ በዘር እናት ወይም አባት ከቅርብ ቤተሰቦቻቸው ውስጥ አንጎል የሌለው ህፃን ልጅ አርግዘው የወለዱ ካሉ፣ ሁለተኛው በእርግዝና ወቅት የተለያዩ መድኃኒቶች መውሰድ። ዝም ብለው እናቶች እርጉዝ በሆኑበት በአብዛኛው አንጎል የሌለው ህፃን ልጅ የሚፈጠረው ይሄ አንጎል የሌለው ህፃን ልጅ ሊፈጠር የሚችለው የመጀመሪያው አንድ ወር ስለሆነ፣ በዚህ ሰዓት ደግሞ አብዛኞቹ እናቶች ማርገዛቸውን ስለማያውቁ የተለያዩ መድኃኒቶች ሊወስዱ ይችላሉ። ካረገዙም በኋላ እርግዝናቸውን ካወቁ በኋላ በተለያዩ በሽታዎች ሊጠቁ ስለሚችሉ የተለያዩ መድኃኒቶችን ሊወስዱ ይችላሉ። ስለዚህ በሐኪም የተከለከሉ መድኃኒቶችን በሚወስዱበት ሰዓት አንጎል የሌለው ህፃን ልጅ ሊወለድ ይችላል። እናቶች ለጨረር ከተጋለጡ፣ በእርግዝና ወቅት ለተለያዩ ህመሞች ከተጋለጡ ለምሳሌ ወባ፣ ታይፎይድ፣ ታይፈስ እንዲሁም የስኳር በሽታ የምንላቸው የተለያዩ በሽታዎች በእርግዝና ወቅት ሆነው ከተጋለጡ፣ የምግብ እጥረት በተለይ ደግሞ ፎሊክ አሲድ የሚባል ቪታሚን አለ። ይህ የዚህ ቪታሚን እጥረት ያለባቸው እናቶች የሚወልዷቸው ልጆች ምናልባትም አንጎል የሌለው ህፃን ልጅ ሊሆን ይችላል ማለት ነው። ምን አይነት እናቶች ለዚህ አይነት ነገር ተጠቂ ሊሆኑ ይችላሉ? ያ ማለት ምን አይነት እናቶች በእርግዝና ወቅት አንጎል የሌለው ልጅ ሊወልዱ ይችላሉ? ሁሉም እርጉዝ እናቶች አንጎል የሌለው ልጅ ሊወልዱ ይችላሉ ተብሎ ይታሰባል ያ ማለት ግን ከአንድ ሺህ በህይወት ከአንድ ሺህ እርጉዝ እናቶች ውስጥ አንዷ እናት ጭንቅላት የሌለው ልጅ ልትወልድ ትችላለች ተብሎ ይታሰባል። ነገር ግን እናቶች ከዚህ በፊት የወለዱት ልጅ አንጎል የሌለው ከነበረ፣ ከቤተሰቦቻቸው ውስጥ ጭንቅላት አንጎል የሌለው ልጅ የወለዱ የቅርብ ዘመዶቻቸው በተለይ ደግሞ እህቶቻቸው ወይም እናታቸው ከዚህ በፊት የወለዱት ልጅ ጭንቅላት የሌለው ወይም ደግሞ አንጎል የሌለው ልጅ ከሆነ፣ ስኳር ወይም ደግሞ የኤችአይቪ ኤድስ ወይም ደግሞ እነዚህ ለረጅም ጊዜ ተጠቂ የሚያደርጉ የካንሰር በሽታዎች፣ የስኳር በሽታና የስኳር በሽታ የሚወስዷቸው መድኃኒቶች፣ የኤችአይቪ በሽታና ለኤችአይቪ ኤድስ ተብሎ የሚሰጡ መድኃኒቶችን የሚወስዱ፣ ቲቪ የመሳሰሉ በሽታዎች ያሉባቸው እናቶች፣ የሚጥል በሽታና የሚጥል በሽታ ያለባቸው እናቶች የሚወስዱ መድኃኒት ካለ፣ እንደነዚህ አይነት እናቶች በእርግዝና ወቅት አንጎል የሌለው ልጅ ሊወልዱ ይችላሉ ተብሎ ይታሰባል። አንጎል የሌለው ልጅ በምን ወይም ደግሞ እንዴት ሊታወቅ ይችላል? አንጎል የሌለው ልጅ ገና በእርግዝና ወቅት እንዴት ልናውቁ እንችላለን? አንጎል የሌለው ልጅ በእርግዝና ወቅት ልናውቅ የምንችለው አንደኛ ክትትል ወይም ደግሞ የእርግዝና ክትትል በሚደረግበት ጊዜ የአልትራሳውን ምርመራ በማድረግ አንጎል የሌለውን ልጅ ማወቅ ይቻላል። ከተወለደ በኋላ ደግሞ በኤክስሬ ወይም በጨረር ወይም ጭንቅላቱ መጠን ትንሽ የሆነና
በጭንቅላት ውስጥ አንጎል ስለሌለ ያን አንጎል የሚተካ በውሃ የተሞላ ጭንቅላት ማግኘት ይችላል። አንዳንዴ ጭንቅላቱ በውሃ ተሞልቶ እጅግ በጣም ትልቅ ሊሆን ይችላል። ወይም ደግሞ የጭንቅላት አጥንት ሳይሰራ ይቀርና ጭንቅላቱ በውሃ የተሞላ ሆኖ በቆዳ የተሸፈነ ሊሆን ይችላል። ከጀርባ አጥንቱ ላይ ወደ ውጭ ወጣ ያለ እንደ ጉጠት የሚመስል ግን በቆዳ የተሸፈነ ወይም ደግሞ ያልተሸፈነ ክፍት የሆነ ስጋ ነገር ልናገኝ ይችላል። ይህ የሰረሰርጌ አንጎል የምንለው ወደ ውጭ መውጣት ምክንያት ነው። ወይም ደግሞ ከጭንቅላቱ ላይ ወደ ውጭ ወጣ ያለ ጉጠት የሚመስል ነገር ልናገኝ እንችላለን። መከላከያ መንገዶች ምንድን ነው? ጭንቅላት የሌለው ልጅ እንዳይወለድ የምንከላከልበት መንገድ ምንድን ነው? አንደኛ አመጋገባችንን ማስተካከል፣ በብዛት አረንጓዴ አትክልት ማብዛት፣ የወሊድ ክትትል ማድረግና በወሊድ ክትትሉ ጊዜ የአልትራሳውንድ ምርመራ ማድረግ፣ አይረን ወይም ደግሞ ፎሊክ አሲድ የሚባለውን በየቀኑ አንዳንድ ፍሬ የሚወሰደው በክትትል ጊዜ የሚሰጠን መድኃኒት ተቆጣጥረን መውሰድ፣ እንዲሁም ጤነኛ አመጋገብ በመመገብ አንጎል የሌለው ልጅ መከላከል እንችላለን። አንጎል ያለው ህፃን ልጅ ቢከሰትብን እንዴት ማከም እንችላለን? በእርግዝና ከሆነ የታወቀው አንጎል የሌለው ልጅ ተወልዶም በህይወት መኖር ስለማይችል አንጎል የሌለው ልጅ እርግዝናው እንዲቋረጥ ይደረጋል። ከተወለደ በኋላ ግን አንጎል የሌለው ልጅ ከሆነ በህይወት መኖር ስለማይችል ሰርቫይቭ ወይም ደግሞ በህይወት መኖር ስለማይችል ይሞታል ማለት ነው። ነገር ግን አንዳንድ የሰረሰርጌ አንጎል የእድገት ችግር ከሆነ ግን ያ ማለት ከጀርባ በኩል ወደ ውጭ ወጣ ያለ ቨርተብራል ወይም ደግሞ የጀርባ አጥንት ላይ ተከትሎ የሚሄደው ላይ ወደ ውጭ ወጣ ያለ አይነት የአንጎል አፈጣጠር ችግር ያለበት ሳል ከሆነ ግን በቀዶ ጥገና ሊስተካከል ይችላል። እነዚህ እናቶች እንደዚህ አይነት ምልክቶች ያሉባችሁ ልጆቻችሁ ላይ እንደዚህ አይነት ምልክቶች ካለ ወይም ደግሞ በእርግዝና ወቅት ራሳችሁን በመንከባከብ አንጎል የሌለው ልጅ እንዳትወልዱ ማድረግ ይቻላል። አመሰግናለሁ።